ያንቺ እቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው። ብዙ ሰዎች ያምኑሻል በምላስሽ። ምላስሽ ቅቤ ስለሚቆላ ታማኝ የሚባል ሀገር የሚሄድ እቃ ነው። ያው ካዘዘችኝ ቆይቷል። በእርግጥ አልደረሰልኝም ነው። እናም ደግሞ የመኪና በጣም ብዙ ገንዘብ እንዳይበሉ አራት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ተመልካቾቼ፣ በእያላችሁ በሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ነገር በአዲስ ቪዲዮ ተከስቻለሁኝ። ለቤት አዲስ የሆናችሁ ሰብስክራይብ ያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ እንግዲህ የመጣሁበት ትላንትና በተፈጠረው ነገር አንዳንድ ነገር ለማለት ፈልጋለሁ። መልእክቴን ለለምለምና ለፍርዶስ እንድታደርሱልኝ ጠይቃችኋለሁ። ፍርዶስና ለምለም በየጊዜው ትጣላላችሁ ሁለታችሁ ማለት ነው። እና መጣላት የለባችሁ፣ መጣላት ጥሩ አይደለም። እውነት ፋሲካ ለምለም ማለቴ ለምለም ይህንን ነገር አድርገሽ ከሆነ ይቅርታ ወጥተሽ ጠይቂ። ማለት ያደረግሽበት ደግሞ አንድ የሚያስታውቅ ነገር አለ። ቪዲዮ ሰርተሽ ለቀሽው ነበረ። ከተወሰነ ደቂቃ በኋላ ደግሞ አናሊስት ላይ አስገብተሽዋል። አናሊስት ላይ እንዳስገባሽው እኔ ማይቻለሁኝ። ለምለም ድምፅ እንትና አንቺ ለምለም ከለቀቀችው በኋላ ፋሲካ ቪዲዮ ለቃ ነበረ። ያ ቪዲዮ ድምፅ አልነበረውም፣ የፋሲካ ቪዲዮ ማለት ነው። እንደገና ፋሲካ ድምፅ ስላልነበረው አልገባኝም ሳየው ቪዲዮም ማለት ነው። ከዛ በኋላ ድምፅ ያለው ቪዲዮ ለቀቀች። ያንን ቪዲዮ አትፍታው ፍርዶስ። እና ያንን ሳዳምጥ ደግሞ ተመልሼ ወደ ለምለም ቤት ሲሄድ ቪዲዮ አናሊስት አስገብተዋለች ማለት ነው ለምለም። እና ያንን ቪዲዮ አይቼዋለሁኝ። ያው ቪዲዮ ለቃችሁ ሼር አድርጋችሁት አናሊስት ውስጥ ብታስገቡት ቪዲዮ ላይ አይኖርም፣ ግን ሼር ላይ ይኖራል። እና እዛ ላይ አይቼዋለሁ። እውነት ለምለም ይህንን ነገር አድርገሽ ከሆነ ወተሽ ማህበረሰቡንም ይቅርታ ጠይቂ፣ ፋሲካንንም ደግሞ ይቅርታ ጠይቂያት። ምክንያቱም ከአንቺ ይህ አይጠበቅም። ብዙ ተከታይ አለሽ፣ ብዙ ሰው ያምንሻል፣ ብዙ አድናቂዎች አሉሽ። እና ወተሽ ይቅርታ ጠይቂያት ለማለት ወዳለሁኝ። እና ደግሞ አበረታቻት፣ የልጅ እናት ናት ፍርዶስ ማለት ነው። ከጎኗ ልትሆኝ ይገባል። እንደዚህ ስግብግብ መሆን ደግሞ ጥሩ አይደለም። ተሰሚነት አለኝ ተብሎ ተመልካች አለኝ ተብሎ የሰውን ስራ ወስዶ እንደ ራስ አድርጎ መፖሰት ጥሩ አይደለም። እናንተ ፍቅርን እስቲ አስተምሩን። ከእናንተ እኮ ብዙ ነገሮችን ተምረናል። በነገራችን ላይ እናንተን አይተን ወደ ሚዲያ የመጣን ልጆች አለን። ለምን ጥሩ ነገር ነው ይከፈላል ስሩ ስትሉ ስለነበር ያንን ሰምተን ወደ ሚዲያ የመጣን ሰዎች አሉ። ይሄኛው ምንድን ነው? እስኪ ወደ ከይር ነገር ጠራችሁን ማለት ነው። እናንተ ሰርታችሁ ያገኛችሁበትን ሌሎቹም ሰርተው እንዲያገኙ መንገድ ከፈታችሁ ማለት ነው። አሁንም ደግሞ የአንድ አካባቢ ልጅ ናችሁ፣ የአንድ ሰፈር ልጅ ናችሁ። ስለዚህ መዋደድን ፍቅርን አስተምሩ። እናንተ ስትዋደዱ እናንተ ስትፋቀሩ ሌላው አይቶ ፍቅርን ለመስበክ ይመጣል። እናንተ ደግሞ በሆነ ባልሆነው ስትጣሉ ስትጋጩ ያን ነገር ሲያይ ሰው ሲጋጭ እኮ ቪዲዮ ይለቃል እና እይታ ስለሚያገኝ ተጣልቶ ይመጣል። ገባችሁ አይደል? እስቲ ፍቅርን አስተምሩ። እናንተ እንኳን እንደዚህ ስግብግብ ሁናችሁ ይቅርና የትኛውንም ነገር ሰርታችሁ ብትለቁ ተመልካች አላችሁ፣ ይታይላችኋል። እና መልካም ነገር ስሩ። መልካም ነገር ትንሽም ቢሆን በረካ አላት እና በመልካም ነገር ተጓዙ። እስቲ ፍቅርን አስተምሩ። እንደዚህ ጥላቻን ይዛችሁ አትምጡ። በተለይ ስግብግብ አትሆኑ። ለተኛው ህይወት ናት፣ ለተኛው አጭር እድሜ ስግብግብ እንሆናለን። እና ስግብግብ አንሆን፣ እንዋደድ፣ ፍቅርን እንስበግ። በዛ ላይ ደግሞ አግዣት ለፋሲካ። እንደ በፊት አይደለችም። የትም የትም ተራሮጣ መስራት አትችልም። ለምን? ልጅ ይዟታል። አንቺ ምንም የትም መስራት ትችያለሽ። እንደፈለግሽውን ስራ ሰርተሽ መምጣት ትችያለሽ። ልጅ አላዘሽም። እሷ ደግሞ ልጅ ስላላት ልቀቂላት ማለት አበረታቻት፣ ከጎኗ ሆኚ፣ አብሽሪ ቢያት። ልጅ ስትይዝ ስልክ ራሱ የማያዝ እድሉ በጣም ይቀንሳል። ስልክ ራሱ ልጅሽ ጋር ስለምትዊ ስልክ ራሱ አትፈልጊም። ስለዚህ ከሚዲያ እንዳትርቅ ከጎኗ መሆን አለብሽ እንጂ እንደዚህ መሆን እንደዚህ ስግብግብ መሆን አስፈላጊ አይደለም። ለተኛው አጭር እድሜ ነው እና
ገንዘብ ደግሞ ስግብግብ ሆነን ካመጣ ነው በረካ ይኖረው ረጋ ብለን ሰርተን ሀቃችንን ስናገኝ የዛኔ በረካ ይኖረዋል እና ይበረከትልናል ምንም አይነት ነገር ለማለት ፈልጌ ነው እቺ መልእክት ሽራ አድርጉልኝ አድርሱልኝ ማለት ነው ፍቅርን አስተምሩን ይበልጥ ፍቅርን አስተምሩን ያንድ አካባቢ ያንድ ሰፈር ያንድ ቦታ ልጅ ናችሁና ፍቅርን አስተምሩ ያንቺ ቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው ብዙ ሰዎች ያምኑሻል በሚላስሽ ሚላስሽ ቅቤ ስለሚቆላ ታማኝነት አለሽ አንደበትሽ ሚላስሽ ተናግሮ ማሳመን ይችላል አሁን ከነዚህ እቃዎች ውስጥ አሁን ይሄ ብፌ አንቺ ስንት አሰራሽው ያንቺ ከሆነ ማለት ነው እኔ ያሰራውበትን ዋጋ አውቃለሁኝ ቪዲዮ የቀረጽኩት ከነ ዋጋው ነው አንቺ ግን ዋጋ አልተናገርሽም እዛ ላይ ምክንያቱም አታቂውማ የሰው ቪዲዮ የሰው እቃ ዘርፈሽ ነው ውጭ ስለአገኘሽ ብቻ ዘርፈሽ ነው የጫንሽው እኔ በሚገርማችሁ ነገር ይሄ እቃ ትላንትና ማምሻ ነበረ ዛሬ ወደ ልጭናቸው ትላንትና ማምሻ ነበረ ያስወጣሁትኝ ከመጋዘን ማለት ነው እኔ ቀርጬ እንደሄድኩኝ ማንንም መንገደኛ እኮ ፎቶ ያነሳል ቪዲዮ እኮ ይቀርጻል ማንንም መንገደኛ ግን እኔ ያሰራሁት እቃ ነው ብለሽ እኔ ባሰራሁት ትዛዝ እኔ በተቀበልኩት ዲዛይን ያንቺን እይታ ከፍ ለማድረግ አንቺ ሚዲያ ላይ ተወዳጅነትና ታማኝነት ለማትረፍ የማታረጊው ጥረት የለም ከዚህ በፊት የወሎ እንትኖች ብለሽ ነጋዴዎች በሙሉ ስራቸው መጥፎ አትበር የልብስ ቁም ሳጥን ነው ወደ አገና የሚባል ሀገር የሚሄድ እቃ ነው ያው ካዘዘችኝ ቆይቷል በርግጥ አልደረሰልኝም ነው እናም ደግሞ የመኪና በጣም ብዙ ገንዘብ እንዳይበሉ 4-5 ሰው በአንድ ሀገር እየጻፍኩኝ ነው መመዘግበው ሰብሰብ አድርጌ ጭኝላቸው እንድሄድ ማለት ነው ለዛ ሲሆን ትዛዝ ያንዷ የዛሬ ወር ከሆነ ያዘዘችው ያንዷ የዛሬ 15 ቀን ይሆናል ትዛዟ እስከ ሰበስባቸው አንድ ላይ ያው ይቆያል ሆኖም ሳለ ግን በጥራት በስነ ስርዓት በከለር ባዘዙኝ መልክ አሰርቼላችኋለሁ እንደምታዩት ይሄ ባለ 4 አልጋ አለው በነገራችን ላይ ባለ 4 በር የልብስ ቁም ሳጥን ነው ከለር ምርጫቸው ነው በነጭ ሚላለ በጥቁር ሚላለ በቀይ ቡኒ ሚላለ እኔ በመለከላቸው ወይንም እነሱ በሚልኩልኝ አይነት ነው ማሰራው ይሄን መታየት ደግሞ ለመስጊድ ቁርአን መደርደሪያ እንዲሁም ደግሞ ሳሎን ቤት ላይ መጽሐፍና ደብተር የተለያየ እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ